እውነትን የፈለገ ሰው ይመርምር የተባለውን ነገር ለብቻ ሆኖ ይመርምር። አንዲት ቁርአናዊ ምክር ነች። قل إنما أعظكم بواحدة أن تقوموا لله مثنى وفرادى ثم تتفكروا قل إنما أعظكم بواحدة أن تقوموا لله مثنى وفرادى ثم تتفكروا عندي تمكرنا مكراتشو بلاتشو إلا لا الله بلاتشو ولا تورتوناتشو ويم لبتشاتشو وناتشو قوماتشو كزيام عند التاستولون إلا ልብ በሉ ሁለት ሁለት ሆናችሁ ወይም አንድ ሆናችሁ ያለው ለምን ይሆን? البحر المحيط بتبالو ابو حيان بصفه التفسير لا انداساوقت ምክንያቱም ሰው በበዛ ቁጥር አንድ ነገር አጣርቶ ለማወቅ ያለው ዝንባሌ ያነሰ ይሆናል። ሁሉም ያላስሙን አመለካከት ይሰነዝራል። ስለዚህ በንጹህ አእምሮ ለማሰብ እድል አይኖርም። ከዚህም ባለፈ ሁኔታ አንዱ የሌላውን አቋም እንዲከተል ተጽዕኖ ያሳድርበታል። ተቋሙ ለመቀየር ይሄንን የያዘው ነገር ደግሞ ወደ እውነታ መጥቶ ያንን እንዳይቀየር ደግሞ ምናልባት ሀፍረትን ይዟል ያበረታታዋል በባጥል ላይ እንዲቆይ ማለት ነው። ስለዚህ ታማኝና ንጹህ አእምሮ ያለው ሰው ከሆነ ሁለቱም ሆኖ በንጹህ እሳቤና በእርጋታ አንዱ የተረሰበትን እውነታ ሌላው ቢያስረዳው ወደ ተፈላጊው ነጥብ ሊደርስ ይችላል። ብቻውንም ሆኖ ምንም ረብሻ ሳይኖርበት ነገሩን ካስተዋለ والله አብዛኛው ሰው ወደ እውነታ እንደሚጠጋ እኔ አውቃለሁ። ግን የሌሎች ልንታ አይዘን የድን ጉዳይ ላይ ልንታ ያስፈልግም። ተግባባን? እከሌ ምን ይልናል? እስከ ዛሬ ስለ እከሉ ይመጥፎ ተናገረ አሁን ታዲያ ተመልሻለሁ ማለት ይከብደኛል ይላል። ችግር የለውም። ብዙ ሰው ደግሞ ደስ ነው የሚለው። ሐታ ሌላው ቢቆጣ ራሱ ያው አላህ ዘንድ ያለውን እውነታ ኢየሱስ ዘንድ ያለውን ጽንማት ማንገት የፈለገ ነገር ከሱቅታት መዳን የፈለገ ሰው እንዴት ነገር አያሳስበውም? ግን ሰዎች ራሱ ወደ እውነት የተመለሰ ሰው ወይም ደግሞ ራሱን ከትክክለኛው የሙስሊሞች አቋም ጋር ያዛመደ ሰውን በጥሩ ሁኔታ ነው የሚያዩት። ተግባባን? ይህን ማወቅ ያስፈልጋል። ስለዚህ ምናልባት አላህ አእምሮ የሰጠው ግንዛቤ ያደለ ሰው ካለ ከዚህ በፊት በተነገሩ ነገሮች ላይ ሁሉ አቋሙን ዛሬ እንኳን ባይሆን ወደፊት እንደሚቀይር ተስፋ አደርጋለሁ። ብዙ ሰዎች ከዚህ በፊት እንዳየ ነው ብዙ አይነት ነገሮችን ተናግረው መጨረሻ ላይ ይቅርታ ያሉ አሉ። እኔ ማንንም መተው ወደኛ ይቅርታ እንዲጠይቅ አንፈልግም። ሸርጥ አይደለም ማለት ነው። ስለኛ በግል የተናገረም ቢሆን ስማችንን ያጠፋም ቢሆን አያስፈልገውም ይቅርታ። ካሁን ይቅር ብለናል ማለት ነው። እኔ በራሴ ማንንም የኔን ስም ያጠፋ ሌላም የተናገረ ቢሆን ይቅር ብየዋለሁ። ተባባ ግን የሚያስፈራው በድርቅና በእልህ ስሜት ባለበት ሁኔታ ላይ ከቀጠለ ምናልባት አላህ ይሆነው ነው። እና ይሄን ምለው በብዛት ወጣትነት የሚያጠቃቸው ሰዎች በዚህ ግልፈተኝነት አንዳንድ ጊዜ እውነታን ማየት ይሳናቸዋል። ከዚህ አንፃር ነው ከብዙ ዘመናት በኋላ ሊቀየሩ ይችላል። ምናልባት ከአስር ዓመት በኋላ ይሄ ያዘው አቋም የዛኔ ሊያስቆጣው ይችላል። ግን ያ ከመሆኑ በፊት አሁን ነው አስተውለ ቁጭት ሳይኖር ወደ እውነታው መመለስ ቀላል በሆነበት ዘመን ራስህን መርመር ነው። ተባባን? ያ ከሆነ ግን እኔ እንደምላችሁ ሰዎች በዚህ አይነት አቋማቸው ላይ ከሄዱ ለራሳቸውም ይጽጽታሉ፣ በሙስሊሙ ህብረተሰብ መካከል ደግሞ በሚፈጠረው አላስፈላጊ አለመግባባት የተነሳም ደግሞ በዚህ ጉዳይ ላይ ከባድ ተጽዕኖ ያድርባቸዋል። እነሱም ተጠያቂ ይሆናሉ አላህ ዘንድ። فستذكرون ما اقول لكم وافوض امري الى الله ان الله بصير بالعباد. اسال الله عز وجل ان يوفقنا واياكم للعلم النافع والعمل الصالح وان يرينا الحق حقا ويرزقنا اتباعه ويرينا الباطل باطلا ويرزقنا اجتنابه. هذا وصلى الله على محمد واله وصحبه اجمعين.